በዚያን ጊዜ በምድር ሁሉ ላይ ረሃብ እጅግ ጸንቶ ነበር። ያዕቆብም በግብጽ እህል እንዳለ ሰማ። ልጆቹንም ለምን እርስ በርስ ትተያያላችሁ? እነሆ በግብጽ ስንዴ እንዳለ ሰምቻለሁ። ወደዚያ ውረዱ፣ እንድንድንና እንዳንሞትም ከዚያ ሸምቱልን አላቸው። ኦሪት ዘፍጥረት ምዕራፍ 42 ከቁጥር 1 እስከ 3። የያዕቆብ ልጆች ራብ ጸናባቸው፣ ምድረ ግብጽ ወረዱ፣ ስንዴ ናፍቃቸው። እንጀራ ፍለጋ ስደትን ጀመሩ፣ የሚቀምሱት ጠፍቶ በሰፈር ባገሩ። የሚቀምሱት ጠፍቶ በሰፈር ባገሩ። ያዕቆብ ስደዳቸው ቁራሽ ወዳለበት ወደ ፈርዖን ምድር እህል መሸመት። 10 ሆነው ወጡ ብንያምን ትተው፣ ዮሴፍ በቤተልሔም በግፍ የተሸጠ። በግብጽ በከበረ ገዢ ፊት ቆሙና ስፈርልን አሉት። ገንዘብ አወጡና ጸጉረ ልውጦች ሰላይ መስለውታል። የሀገር ገዢ እጅግ ተቆጥቷል። ያዕቆብ ልጆች ራብ ጸናባቸው፣ ምድረ ግብጽ ወረዱ፣ ስንዴ ናፍቃቸው። እንጀራን ፍለጋ ስደትን ጀመሩ፣ የሚቀምሱት ጠፍቶ በሰፈር ባገሩ። የሚቀምሱት ጠፍቶ በሰፈር ባገሩ። ዮሴፍም በክብር ተለውጧልና ከመካከላቸው ማናወቀውና፣ እጅጉን አዘነ ወደ እልፍኙ ገባ። ስለ ወንድሞቹ በፍቅር እያነባ የእናቱን ልጅ ብንያም እጅጉን ናፈቀ። አምጡት እናሳዩን አለና ጠየቀ። ታናሹ እስኪመጣ ስምዖን ታስር፣ ዮሴፍ በናፍቆት ልቡ ተሰበረ። ያዕቆብ ልጆች ራብ ጸናባቸው፣ ምድረ ግብጽ ወረዱ፣ ስንዴ ናፍቃቸው። እንጀራ ፍለጋ ስደትን ጀመሩ፣ የሚቀምሱት ጠፍቶ በሰፈር ባገሩ። የሚቀምሱት ጠፍቶ በሰፈር ባገሩ።